የመዶላቡ ዩኒቨርሲቲ ከሚያካሄደው የመማር ማስተማር ና የምርምር ስራ ጎን ለጎን በማህበረሰብ አገልግሎት ዘርፍ ለአካባቢው አርሶ አደሮች ድጋፎችን ያደርጋል መዶላቡ ዩኒቨርሲቲ በስንዴ ልማት ያከናወነውን ስራ በምስራቅ ባሌ ዞን የመስ ጉብኝት በተደረገበት ወቅት የዩኒቨርሲቲው ምክትል ፕሬዚዳንት ዶክተር በዛብ ወንድሙ ገልጸዋል በጠቅላላው ወደ 160 የሚደርሱ ሄክታሮችን ሄክታር ከገበዎች ጋር በመሆን በማረስ የራሱን አሻራ እየጣለ ነው ያለው 240 ኩንታል ስንዴ ለአራቱ ለአምስቱ ወረዳዎች ይሄ ወደ ብር ሲገመት ወደ አንድ ነጥብ ሁለት ሚሊዮን የሚደርስ ብር ነው በዚህ እንትን ላይ ለገበሬዎቹ ኢንቨስት አድርጎ ምርትና ምርታ መነታቸውን ለመጨመር ዩኒቨርሲቲው ድጋፍ እያደረገ ያለው በጠቅላላ በስንዴና የመሪያበሪያው ወደ ሶስት ነጥብ አምስት ሚሊዮን ለአምስቱ ወረዳዎች ወይም ደግሞ ለሶስቱ ዞኖች ድጋፍ አድርገዋል ማለት ነው በዩኒቨርሲቲው አስተባባሪነት ኬራ አግሮ የጸረ ኬሚካል አቅራቢ ድርጅትም በክላስተር ለተደራጁ አርሶ አደሮች ድጋፍ ማድረጉን የድርጅቱ ስራ አስኪያጅ ሄኖክ ታየ ተናግረዋል ለአርሶ አደሮቻችን አስራአምስት ሄክታር ላይ ነጻ የኬሚካል ርጭት የጸራረም ና የጸረ ዋግ መድኃኒቶች በነፃ ርጭት አድርገን ለአርሶ አደሮቻችን ስልጠና በወቅቱ ሰተን ስለ ግባቱ አጠቃቀም ማለት ነው እንደምታያት ግራና ቀኝ ብታያት እንዲሆን ምንም አይነት አረም የለም ከምንም አይነት በሽታ ነጻ ነው በምስራቅ ዞን ጊኒር ወረዳ በክላስተር የተደራጁ አርሶ አደሮች በመደውላቡ ዩኒቨርሲቲ የተደረገላቸው ድጋፍ እንደጠቀማቸው ይገልጻሉ ስንዴ ሰጥቶናል በቀባ የሚባል መዳበራም ረድቶናል በተለያየ ምክር ደግሞ ጠዋትና ማታ ከእኛ ጋር በመድ እንደ አርሶ አደር ከእኛ ጋር እየተመላለሱ የተለያየ ምክር ይሰጡናል በጣም ረድቶናል ተስፋ አደረግ ነው ከ6አምስት እስከ ሰባ ኩንታል እናገኛለን የምል ተስፋ አለን በመስክ ጉብኝቱ የተገኙት የግብርና ሚኒስቴር የግብርና ግብአትና ግብይት ባለሙያ ዘውዱ ስሜ በዩኒቨርሲቲው አስተባባሪነት የተከናወነው ተግባር ኢትዮጵያ ለጀመረችው በምግብ ራስን የመቻል ስራ ተስፋ ሰጪ ነው ብለዋል ሲንዴ ላይ የተካሄደው እጅግ እጅግ ሀገር በደንብ መስራት ከቻል ተስፋ ሰጪ የሆኑ ምርምር ውጤቶችን ነው በፊልድ ያየሁት በዛ ተጓዳኝ ከምርምር ባሻገር አርሶ አደሩን በክላስተር አደራጅቶ ግባቱን ወቅቱን ያማከለ ግባት አቅርቦት ስራዎች በዚህ መስክ ማየት የምስራቅ ባሌ ዞን ምክትል ዋና አስተዳዳሪ መሐመድ እስማኤል በበኩላቸው መደወላብ ዩኒቨርሲቲ ያደረገው አርሶ አደርን የመደገፍ ተግባር አበረታች መሆኑን ጠቁሞ በሌሎች ዘርፎችም ድጋፉን አጠናክሮ ቢቀጥል የበለጠ ተጠቃሚ እንደሚያደርግ ጠቅሰዋል ዩኒቨርሲቲችም በሰብል ብቻ ሳይሆን በአርቢቶ ሪሰርች እንደሚያስፈልገን በአርቢቶ ወደረ ጋ ወደ ቆላማ አካባቢ ወርዶ እንደዚህ ነገሮችን ቢያግዘን እንዳስተዳደር በትትና እንጠይቃለን የመዶላቡ ዩኒቨርሲቲ በቦሎቄና ስንዴ ዝርያዎች ላይ ምርምር ማድረግ መጀመሩም ተገልጿል ለኢቲቪ ለተጠናቀረው ዘገባ መሐመድ ራህመቶ ከምስራቅ ባህሌ ጊኒር